ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? የሀገራችንን የትምህርት ዘርፍ በሰፊው የምንዳስስበት በዘርፉ የሚነሱ የተለያዩ ሀሳቦችን ወደ እናንተ ወደ ተመልካቾች እያደረስን ቆይታ የምናደርግበት ፍኖት ኤንተርቴንመንት ከኢቢኤስ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ከትምህርት ዓለም የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ላይ እንግዲህ በየሳምንቱ የተለያዩ ሀሳቦችን እያነሳን ነው ቆይታ የምናደርገው። በዚህ ሳምንትም ወደ እናንተ ልናደርስ የወደድ ነው አንድ ወቅታዊ ጉዳይ ይኖራል። ቃል ኪዳን ታደሰ አብራችኋለሁ። መልካም ጊዜ። በዓለማችን ብሎም በሀገራችን የተከሰተውን የኮሮና ቫይረስ ወረርሽኝን ተከትሎ የወረርሽኙን ስርጭት ለመግታት የተለያዩ አማራጭ መንገዶች እየተወሰዱ ይገኛሉ። ከነዚህም መካከል የትምህርት ተቋማት በትምህርት ቤቶቻቸው ውስጥ የሚሰጧቸውን የመማር ማስተማር ሂደቶች እንዲያቆሙ መደረጉን እናስታውሳለን። እንግዲህ ከዚህ ጋር ተያይዞ በተለይ ደግሞ የግል ትምህርት ቤቶች በትምህርት ሚኒስቴር የወጣውን የክፍያ አዋጅ ጋር ተያይዞ በወላጆችና በትምህርት ቤቶቹ መካከል አለመግባባቶች እየተፈጠሩ ይገኛሉ። ለመሆኑ እነዚህ አለመግባባቶች ምንድን ናቸው? ወላጆችና ትምህርት ቤቶች ውስጥ ይህንን ችግር ለመፍታት እንዲሁም ደግሞ ወረርሽኙንም በጋራ ለመከላከል ምን ማድረግ ይኖርባቸዋል የሚሉትን ሀሳቦች በዛሬው ቆይታችን ልናነሳ ወደናል። አብራችን ቆዩ። በሀገራችን እጅግ በርካታ የመንግስት ትምህርት ቤቶች በየደረጃው የሚኖራቸውን ያህል የግል ትምህርት ቤቶች ቁጥርም ትንሽ የሚባል አይደለም። በመዲናችን አዲስ አበባም እጅግ በርካታ የግል ትምህርት ቤቶች ይገኛሉ። መንግስት ትምህርት ቤቶችን በመገንባት ግብዓቶችን ከማሟላት መምህራንና መጻሕፍትን ከማቅረብ አንጻር የሚኖርበትን ከፍተኛ ኃላፊነትም የመጋራት አቅም አላቸው። እንግዲህ የግል ትምህርት ቤቶች ታሪካቸው የቅርብ ጊዜ ለሰይ 20 ዓመት እንትን እንችላለን 25 ዓመት ወደዚህ የመጡ ነው። እንግዲህ የግል ትምህርት ቤቶች በአብዛኛው ያሉት አዲስ አበባ ከተማ ነው። እነዚህ የግል ትምህርት ቤቶች ባለፈው 20-25 ዓመት ውስጥ የሚገርም አቺቭመንት ስኬት ውስጥ አልፈዋል። ምንድን ነው የሆነው? ለምሳሌ ከ65% በላይ የሚሆነው የአዲስ አበባ ተማሪ በግል ትምህርት ቤት የሚስተናገድ ከ53% በላይ የሚሆን መምህራን አዲስ አበባ ውስጥ ያሉ መምህራን ስራ የሚሰሩት እንደዚሁ የግል ትምህርት ቤቶች ውስጥ ነው። ይሄ ትልቅ ስኬት ነው እንደ ፕራይቬት ስኩል ሆነን ስናይ። ግን በዚህ ብቻ የሚያበቃ አይደለም። እስቲ ቢሆን ኖሮ ብለን ብንነሳ እንደ ያላቸውን ሀገራዊ አስተዋጽኦ በደንብ ማሳየት የሚችል እንዲችል ቢሆን ኖሮ ብለን ብንነሳና አንድ አሳምሽን ብንወስድ የፕራይቬት ስኩሎች አሁን ባሉበት ደረጃ ባይደርሱ ወይም ደግሞ ባይኖሩ ጨርሶ ባይኖሩ ብለን ብናስብ ይሄ ሁሉ አሁን በፕራይቬት ስኩል የሚስተናገደው ተማሪ በሙሉ በመንግስት ትምህርት ቤቶች መማር ነበረበት ማለት ነው። በትምህርት ጥራት ረገድ የተሻለ የትምህርት አገልግሎት በመስጠት ለወላጆች ጥሩ አማራጮች ሆኗል። በአስር ሺዎች ለሚቆጠሩ ዜጎች የስራ እድል ፈጥሯል። በኢኮኖሚ ውስጥ ባላቸው በገበያ ትስስር ውስጥ በሚፈጠር ሀብት ውስጥ የራሳቸውን አስተዋጽኦ አድርገዋል። ለመንግስት ከፍተኛ ግብር ፈሰስ በማድረግ የሀብት ምንጭ ሆኗል። እነዚህን ነገሮች ሁሉ ስታይ ለመንግስት ትልቅ የስትራቴጂክ ፓርትነርስ ወይም አጋሮች ሆነን መገኘታችንን የሚያሳዩ ናቸው። የግል ትምህርት ቤቶችና የመንግስት ህግ አውጭ አካላት በርካታ የሚያገናኟቸው የስራ መስኮች ይኖራሉ። ለመሆኑ በግል ትምህርት ቤቶችና በመንግስት ህግ አውጭ አካላት መካከል የተዋጣለት ግንኙነት አለ ማለት ይቻላልን? የሚስተዋለው አለመተማመንስ ከምን የመነጨ ነው? የግል ትምህርት ቤቶች ያላቸውን ሀገራዊ አስተዋጽኦና መልካም ተመክሮ የመንግስት ትምህርት ቤቶችን ለማሻሻልና ተወዳዳሪ ለማድረግ እንዴት ልንጠቀምበት እንችላለን? ከዚህ በፊት የነበረው ሪሌሽንሺፕ የአይጥና የድመት አይነት ሪሌሽንሺፕ ነው የሚመስለው። አንዱ አሳዳጅ ሌላው ተሳዳጅ። ይሄ ከሁለት ምክንያት የተነሳ የሚመጣ ይመስለኛል። አንደኛ በመንግስት ስልጣን ላይ የተቀመጡ ሰዎች ያላቸው ግንዛቤ፣ ለግሉ ሴክተር በተለይ ለትምህርቱ የግሉ ሴክተር ያላቸው ግንዛቤ እና ኢትዮጵያ ብቻ ሳይሆን ዓለም አቀፍ ያላቸው ግንዛቤ። ግል ትምህርት ቤቶች በኢትዮጵያ እንዳልከው ትልቅ በርደን ነው የተሸከሙት። በዓለም አቀፍ ደረጃ ምን አይነት ትሪትመንት ነው፣ ምን አይነት ጥቅማ ጥቅም ነው ለግል ትምህርት ቤቶች የሚከበረው የሚለውን ነገር ግንዛቤ ያለ አይመስልም። ወደ እኛ ሀገራችን ደግሞ በሚመጣበት ጊዜ ግንዛቤ ማጣት ብቻ ደግሞ ሳይሆን ኢንትረስት ኮንፍሊክት ያለ ይመስላል። በግል ትምህርት ቤቶችና
በመንግስት መካከለ ያለው ግንኙነት የተዋጣለት ነው ማለት አይቻል። ብዙ የሚያገናኙን የሥራ መስኮች እንዳለ ሁሉ ግን መድረስ ይገባ የነበረበት ቦታ ላይ አለ ተብሎ አይታሰብ። ለዚህ እንግዲህ እንደ ምክንያት ሊወሰዱ የሚችሉ ነገሮች ሊኖሩ ይችላሉ። በመጀመሪያ የአረዳድ ችግር አለ፣ የኮሙኒኬሽን ችግር አለ፣ የፐርሰናል ባያዝ ችግር አለ። እነዚህን በተናጠል ማየት ይቻላል። ስለዚህ እዛ ላይ መስራት ከተቻለ ኮሙኒኬሽኑ የተሻለ ማድረግ ይቻላል። ከጠቅላይ ሚኒስትሩ ጀምሮ እስከ መካከለኛ ገቢ ያላቸው የመንግስት ኦፊሰሮች ልጆቻቸውን የሚያስተምሩት የግል ትምህርት ቤት ነው። ስለዚህ በሚያስተምሩበት ጊዜ ለግል ትምህርት ቤቶች ብር ከኪሳቸው ያወጣሉ። ሰው ደግሞ ብር ከኪሱ በሚያወጣበት ጊዜ ደስ እያለውም የሚያወጣ አይመስለኝም። እኔ ያው የሀገራችን ደግሞ ስለሚታወቅ ማለት ነው ኢኮኖሚው ይነካበታል። ስለዚህ በማይንዳ ሰብኮንሽየሳቸው ውስጥ የመንግስት ኦፊሰሮቹ ራሱ ምን የሚቀመጥ ነገር ምን የሚመስል ነገር የሚቀመጥ መሰለ ግል ትምህርት ቤት ኤክስፕሎት እያደረጋቸው እንዳለ ሴንስ ያደርጉታል። ከፖሊሲ አኳያ ብቻ አይደለም፣ ከግንዛቤ ማጣት ብቻ አይደለም። የግል ትምህርት ቤት ፐርሰናሊ ኪሱ ይገባል። የመንግስት ኦፊሰርም ሆኖ መንግስት ቤት አስተምረው አይተተውን አብዛኛው ግል ትምህርት ቤት ነው። እና ይሄ የኢንትረስት ኮንፍሊክት ያለ ይመስላል። አገራዊ ኮንትሪቢሽናችንን በተገቢው ቢታይ ኖሮ ለሪሌሽንሽፑ ጥሩ መሆን እንደ አንድ ሁኔታ ይታይ ነበር። እንዳልከው ነው፣ ጄኒውን የሆነ ስጋት አለ። እዚህ ፕራይቬት ስኩል ውስጥ ያለን ሰዎች የህግ አውጪዎች፣ የፖሊሲ አርቃቂዎች፣ የሬጉሌተርስ ልጆች በብዛት የሚመሩት ፕራይቬት ስኩሎች ውስጥ ነው። ይሄ ምንም የሚካድ አይደለም። እንደውም አንዳንዶቻችን ስጋታችን ምንድን ነው የፐርሰናል ቢያዞች በትምህርት ቤት ላይ ያሉ የአመለካከት ጉዳዮች፣ የፐርሰናል ቢያዞች በፖሊሲው ላይ በትምህርት ቤቶችን ሬጉሌት ለማድረግ በሚወጡ ህጎች፣ መመሪያዎች እና እንደዚህ አይነት ነገሮች ላይ አሉታዊ ተጽዕኖ አለማሳደራቸውን ማረጋገጥ አይቻልም። አሁን ግን ክረንትሊ ትምህርት ሚኒስቴር ሚኒስትር ዴኤታው ዶክተር ገረመው በጣም ጥሩ ሰው ነው፣ አንደርስታንደብል ነው። ሪሰርች ሰርተን በአዲስ አበባ ዩኒቨርሲቲ ዶክተሮች የግል ትምህርት ቤቶችን ተግዳሮት እና በመንግስት ዘንድ ያለው ሚስ አንደርስታንዲንግ አስጠንጠን ጠቅላይ ሚኒስቴሩ ቢሮ፣ ትምህርት ሚኒስቴር፣ አዲስ አበባ ትምህርት ቢሮ ከንቲባው ጋር፣ ኤጀንሲ ሬጉላቶሪ ባለስልጣን የሚባለው የሚመለከተው አካል ጋር ሁሉ ባስገባን በሶስተኛው ቀን ነው ትምህርት ሚኒስቴር ዶክተር ገረመው የጠራን ማለት ነው። ተወያየን፣ ገባው ችግራችን። ስለዚህ ምን ማድረግ እንዳለብን አቅጣጫዎች በሪሰርች በጥናት ላይ የተመሰረተ ማለት ነው አስቀምጠናል። አሁን ሞር ኦፍ የመቀራረብ የመተሳሰቡ ነገር ዴቨሎፕ እየሆነ ነው ያለው ከረንትሊ ማለት ነው። የፓብሊክ ስኩሎችን የመንግስት ትምህርት ቤቶችን በመጀመሪያ ኢሜጃቸውን መቀየር፣ ቀጥሎ የተሻለ ተወዳዳሪ እንዲሆኑ ማድረግ ምንም የቀጣዩ የኢትዮጵያን ኤጁኬሽን ሁኔታ ሪሰረክት ለማድረግ የበለጠ ለማሻሻል ስትራቴጂ አቅጣጫው ያ መሆን ያለበት በብዙዎቻችን እምነት። ይሄ ምን ማለት ነው? ትንሽ ዘርዘር አድርጌ ብነግርህ ፕራይቬት ስኩልስ ከነ ችግራቸው እዚህ የተሻለ ደረጃ ላይ ደረሱት እና ውጤታማ የሆኑት ከዛም የሚመጣው ልምድ ኤክስፒሪየንስ ወደ ፐብሊክ ስኩሎች ወደ መንግስት ትምህርት ቤቶች ቢሄድ ብዙ ልምዶች ሊያገኙበት የሚችሉት ነው። የኮሮና ቫይረስ ወረርሽኝን ተከትሎ የወረርሽኙን ስርጭት ለመግታት ከተወሰዱ አማራጭ መንገዶች መካከል ትምህርት ቤቶች የሚሰጡትን የመማር ማስተማር ሂደት በጊዜያዊነት እንዲያቆሙ ማድረግ ይገኝበታል። ለመሆኑ ይህ እርምጃ በምን ያህል በቂ ጥናት ላይ ተመስርቶ የተወሰደ ነው? በወላጆችና በተለይም በግል ትምህርት ቤቶች መካከል ይዞት የመጣው አለመግባባቶችስ ምን ይመስላሉ? ያው እንደሚታወቀው እንግዲህ በተለይ ይሄ ኮሮና ቫይረስ ሀገራችን ውስጥ ሲገባ ተማሪዎቻችን ሁሉም ማለት ይቻላል በየቤታቸው እንዲሆኑ ነው የተደረገው፣ ምክንያቱም ስርጭቱን ከመግታት አንጻር። ስለዚህ ይሄ ባለበት ሁኔታ በተለይ የግል ትምህርት ቤቶች አካባቢ ተማሪዎች ትምህርት ገበታቸው ላይ ሳይሆኑ ክፍያ እንዲከፍሉ የሚል በወላጆች አማካኝነት መረጃዎች እኛ ጋር መጡ። በተመሳሳይ ደግሞ ክፍያ ወላጆች ካልከፈሉ መምህራን እዛ የግል ትምህርት ቤት የሚያስተምሩ መምህራን አካባቢ ላይ
ሙሉ ደሞዝ ለመክፈል እንቸገራለን የሚሉም አንዳንድ ትምህርት ቤቶች እንዲሁ በተወሰነ መልኩ መረጃው ደረሰኛ ጋር። ስለዚህ ይሄን ነገር ለማስተረቅ በተለይ እዚህ የአስቸኳይ ጊዜ አዋጁን መነሻ በማድረግ መምህራን ሙሉ ደሞዛቸው ሊከፈላቸው ይገባል። ተማሪዎች በእርግጥ ነው ትምህርት ቤት ሳይሆን ቤታቸውን ያሉት። ስለዚህ ይሄንን ክፍተት ተፈጥሮ በዚህ ክፍት ጊዜ ደግሞ ወላጆች ልጆቻቸውን እንዲያዩ እንዲያስተምሩ ከማድረግ አንጻር ትምህርት ቤቶች ለተማሪዎቻቸው አስፈላጊውን አገልግሎት መስጠት አለባቸው። ያው ስርጭቱን በመቆጣጠር ረገድ ጭምር ማለት ነው። አዲስ የወጣው ዳይሬክቲቭ በግሌ ተገቢ ነው ብዬ ነው። ቢያንስ ሁሉም የግል ትምህርት ቤቶች በአንድ አይነት ስታንዳርድ ይህን ጉዳይ እንዲያስተናግዱ መንገድ ይሰጣል። ሁለተኛ ፐርሰንቴጁ በምን ጥናት ላይ ተመስርቶ ከ50-75% እንደሆነ መረጃ የለኝም። ግን ያው በጣም በፈጠነ ጊዜ ውስጥ ስለወጣ በበቂ ጥናት ላይ ተመርኩዞ የተሰራ ነው ላይባል ይችላል። እንግዲህ ከትምህርት ሚኒስቴር ጋር እንደ ማህበርም ብዙ ጊዜ ውይይት ነበረን፣ ከትምህርት ቢሮም ጋር በተለይ የትምህርት ቤት የካቲት 7 በሚዘጋበት ጊዜ ያለ ዝግጅት ስለነበር አብዛኞቹ ትምህርት ቤቶች የወራዊ ክፍያ የሚሰበስቡበት ጊዜ ነው። ወላጅ በድንጋጤ የሚሆን በሌላ ነገር ልጆቹን ከትምህርት ቤት እያወጣ ያው ቤት መዋል ነው የጀመረው። ስለዚህ ከየካቲት 7 ጀምሮ አብዛኛው ትምህርት ቤቶች ገቢ አልነበራቸውም። ትምህርት ቤቶች እንደሚታወቁ ሜጀር ወጪዎች አላቸው። አንደኛ የቤት ኪራይ ወጪ ነው፣ ሁለተኛ ደግሞ የሰራተኛ ደሞዝ ነው ትልቁ ወጪ የሚባለው ማለት ነው። በተለይ የካቲት 30 በሚመጣበት ጊዜ የሰራተኛ ደሞዙም ለመክፈል በጣም ተግዳሮት ነበር። እንደምንም ተወጥተነዋል። ትምህርት ሚኒስቴር እንግዲህ በውይይቱ መሰረት እኛ ጥያቄዎች አቅርበን ነበር። አንደኛ ወላጅ በጊዜ የማይከፍል ተሆነ ዞሮ ዞሮ ትምህርቱ በቴሌግራምም በወርክሺትም በኢሜይልም በተለያዩ መገናኛ ዘዴዎች ተማሪዎቻችንን እያገኘን እንዲማሩ እየተደረገ ነው ያለው። ወላጅ ደግሞ ታልተከፈለ እንደተባለው ሜጀር ወጪ የቤት ኪራይ ወጪ እና የሰራተኛ ደሞዝ ወጪ ትምህርት ቤት ከበር ማድረግ አይችልም። ስለዚህ ይህን አፒላችን ለትምህርት ሚኒስቴር ምናልባት ከኮሮና በላይ ትልቅ የጸጥታና የስጋት ጉዳይ ሊሆን ይችላል። ያልበላ አስተማሪ፣ ቤት ኪራዩን ሊከፍል ያልቻለ አስተማሪ፣ ያው ኮሮና ሜዳ ላይ አትውጡ፣ ርቀት ጠብቁ፣ ቤት ቁጭ በሉ ስለነበር የተራበ ሰው ደግሞ ስለ ኮሮና ሊያስብ አይችልም። መምህራኖች መንገድ ላይ ሊወጡ ይችላሉ፣ ሊጣሉ ይችላሉ። ሁለተኛ ሊራቡ ይችላሉ፣ ወደ ዝርፊያ ወደ ቅሚያም ሊሄዱ ይችላሉ። ፎርዛት ማተር ደሞዝ አላገኙ መንግስት የሆነ ነገር ያድርግ የሚል ሰፊ ውይይት አድርገን ነበረ። መጨረሻ ላይ እንግዲህ ችግሩ እንደ ጋራ ችግራችን ይዘን በጋራ እንወጣዋለን የሚል ከትምህርት ሚኒስቴር ከአዲስ አበባ ሬጉላቶሪ ባለስልጣን እንዲሁም ከትምህርት ቢሮ ጋር መግባባት ላይ ተደረሰ። በኋላ እንግዲህ የእኛን ሀሳብ ተወሰዱ በኋላ ትምህርት ሚኒስቴር ውሳኔ ወስኖ አወጣ። የተገለጸው መመሪያው ላይ ከ50% እስከ 75% ባሉት ውስጥ ወላጆች ክፍያ ይፈጽሙ፣ ትምህርት ቤቱም አገልግሎት ይስጥ፣ መምህራንም ለተማሪዎቻቸው በተለይ ቴክኖሎጂውን በመጠቀም አስፈላጊውን እውቀት እንዲጨብጡ፣ ልጆቹ ከትምህርት ውጪ እንዳይሆኑ የማድረግ ስራ ይስሩ በሚል ታሳቢ ተደርጎ ነው። ይህ ማለት እንግዲህ ከ50-75% ሲባል 50% አለ፣ 60% አለ፣ 62 61ም አለ፣ 70ም አለ። ያው ሰፊ ነው ከ50-75። ስለዚህ ይህንን ስንልም ታሳቢ የተደረገው ምንድን ነው? በርካታ ወላጆች ገቢያችን በዚህ በኮሮና ቫይረሱ ተመናምነዋል የለንም የሚሉ አሉ። በተመሳሳይ ደግሞ ለመምህራን ለመክፈል የምንቸገር ትምህርት ቤቶች አለን፣ መክፈል አንችልም። ስለዚህ መክፈል ካልቻልን ለመምህራን መክፈል ካልቻልን ተማሪዎች የግድ ወላጆቻቸው ክፍያ ሊፈጽሙ ይገባል የሚል አንዳንድ እንትኖች ነበሩ፣ ሩመሮች ነበሩ። አሁን በተፈጠረው ችግር ምክንያት ትምህርት ቤቶች ሲዘጉ አንደኛ መሰረታዊ ጥያቄ ቀርቧል። አገልግሎት ላላገኘንበት ሰርቪስ ለምን እንከፍላለን የሚል የወላጆች ጥያቄ መጡ። ዝም ብለህ እንዲሁ ፊት ለፊት ስትመለከተው ተገቢ ጥያቄ ሊመስል ይችላል። ግን ደግሞ ገባ ብለህ ዘርዘር ብለህ ስታየው የራሱ የሆኑ ችግሮች አሉት። ለዚህም ነው እኮ መንግስት ከሌሎቹ የስራ መስኮች ቀድሞ ይሄንን ጉዳይ ጊዜ ሰጥቶ መልስ ለመስጠት ያስገደደውም ይሄ ነው። ምክንያቱም
የሚያስከትለው ችግር ቅድም ከነገርኩህ የፕራይቬት ስኩሎች ከያዙት የሰው ኃይል የተማሪ ብዛት ወዘተ የሚያስከትለው ችግር ከስረው ቢዘጉ ጣጣው ለሀገርም ለመንግስትም ስለሆነ ቶሎ እንትን ማድረጋቸው ጥሩ። ይህን ጋፑን ለማጥበብ ብሎም ደግሞ ወላጅ ከመምህራን ጋር ወላጅ ከትምህርት ቤቱ ባለቤት ጋር በመነጋገር በመወያየት ገቢው ምን እንደሆነ የወላጆች ገቢዎች ይታወቃሉ። በአንድ ትምህርት ቤት ውስጥ የሚያስተምሩ ወላጆች ምን አይነት ወላጆች እንደሆኑ ይታወቃል። ትምህርት ቤቱ ያውቃቸዋል። የትምህርት ቤት ውስጥ የወላጅ ኮሚቴ የሚባል አለ። ስለዚህ ያ ኮሚቴ እዛ ትምህርት ቤት ውስጥ ልጆቻቸውን አስገብተው የሚያስተምሩ ወላጆች ምን አይነት ወላጆች እንደሆኑ ይታወቃሉ። ማን ሁልጊዜ በየወሩ ክፍያ ይፈጽማል? ማን ክፍያ ሳይፈጽም በሁለተኛ ወር በሶስተኛ ወር ይከፍላል? ማን የአመቱን አንድ ጊዜ ይዘጋል? የሚሉ ነገሮች ይታወቃሉ። ስለዚህ ይህንን ታሳቢ አድርጎ በማስጠንቀቂያ ጭምር እንዲከፍሉ በልጆቻቸው አማካኝነት መረጃ እየተላከ ወላጆች ጋር ደርሶ ከሶስት ወር ከአራት ወር በኋላ ክፍያ እጃቸው ላይ ሳይኖር አጠራቅመው በሌላ ጊዜ በተወስ በሌላም ሰው እርዳታም ሊሆን ይችላል የሚከፍሉ ወላጆችም ጭምር እንዳሉ ያው ትምህርት ቤቱ በደንብ አድርጎ ያውቃል ማለት ነው። ስለዚህ እነዚህን ጉዳዮች በሙሉ ያካተተ እንዲሆን ወላጆች፣ የትምህርት ቤት ወላጅ ኮሚቴ፣ መምህራን እና የትምህርት ቤቱ ባለቤት ቁጭ ብለው ተወያይተው የመነጋገርን ባህልን በማዳበር በመደጋገፍ በመተባበር ክፍያው እንዲፈጸም ታሳቢም ተደርጎ ነው። የወሰነው ውሳኔ ትምህርት ቤቶች ከ50% ከግማሽ እስከ 75% ይቀበሉ ከወላጆች፣ ወላጆቹ ደግሞ ይሄንኑ ይክፈሉ፣ ክልሎች እንደራሳቸው ሁኔታ ሞዲፋይ አድርገው መጠቀም ይችላሉ የሚል ነው ትምህርት ሚኒስቴር ያወጣው። እንግዲህ በአዲስ አበባ ግል ትምህርት ቤቶች ጋር ታይዞ ክፍያ ጋር ታይዞ እንኳን ዘንቦብሽ እንዲሁም ጤዛ ነሽ ነው አበው ሲተርት ምን ይል መሰለ፣ ጸጉሯን በክ አላት እያለች አላት እየተባለ ትሞታለች። ጸጉሯ ነው የሚታየው። ውስጥ ስጋ አይኑራት አይኑራት አይታወቅም። ብዙ ጊዜ ለውጭ ተመልካች ትምህርት ቤቶች ትልቅ ብር የሚያጋብሱና ካዝናቸው ብር የሞላ ነው የሚመስለው፣ ግን አይደለም። አንድ ጊዜ ውይይት ላይ አንዱ ባልደረባችን ምን ብሎ አነሳ፣ በትምህርት ቤት የሚሰበሰበው ብር እንኳን አውትሳይደሩን የውጭውን ሰው እኛ ውስጥ ያለነውን ይሸውዳል አለ። ወር መጀመሪያ ላይ ተከማችቶ ይገባል፣ ወር መጨረሻ ላይ ብን ብሎ ነው የሚጠፋው፣ የደሞዝና የቤት ኪራዩ ሲነሳ ማለት ነው። ስለዚህ ትምህርት ቤቶች አላቸው የሚል አሰምሽን ስላለ ትምህርት ሚኒስቴር የሚያወጣበት ጊዜ ምንድን ነው ያለው? አትሊስት ትርፍ ቢቀርባቸው ከ50 እስከ 75% ቢቀበሉ ትርፉ ነው እንጂ የሚያጡት ሰርቫይቭ ያደርጋሉ ተብሎ ነው ያሰቡት። ግን አይደለም። ቅድም ብያለሁ፣ እንኳን ዘመውብሽ እንዲሁ ጤዛ ነሽ። የትምህርት ቤት ፕሮፊት ማርጂን 2% ብቻ 2%። ግሮሰሪ ብከፍት፣ ስቴሽነሪ ብከፍት፣ ወይ ሌላ ንግድ ላይ እንገጅ ብታደረግ ነው ትርፉ ከፍተኛ የሚሆነው። ሞራሉና የተሰማራንበት ኢንቨስትመንት መልኩ ብቻ ነው የሚያረካን እንጂ 2% ነች 2% ማለት ነው። አሁን የተቀነሰው 25% የሚል ነው እንደው ማክሲመም እንኳን ቢወሰን ማለት ነው። ስለዚህ በጣም ስቴክሆልደሮች ላይ የራሱ የሆነ ኔጌቲቭ ኢምፓክት አለ። አየህ፣ የፕራይቬት ስኩልስ ብቸኛ ገቢ ከወላጅ ከተማሪዎች ወላጆች የሚሰበስቡት ገንዘብ የሚተዳደሩት በዛ። አሁን የተዘጋበትን ወቅት ስታይ በወር የሚያስከፍሉ ትምህርት ቤቶች የካቲትን ወር ሰብስበው ነው የተዘጉት የተዘጋው። ስለዚህ ሲለ 5 ወር አካባቢ ነው ማለት። ሌሎች ደግሞ በተርም የምናስከፍል ደግሞ የሶስተኛውን ተርም የተወሰነ እስኪቀር ወይም በግማሽ ተሰብስቦ ነው የትምህርት ቤት የተዘጋው። ስለዚህ እዚህ ላይ ያለው ምንድን ነው እንግዲህ ቀሪዎቹ ክረምትን ጨምሮ ያው ትምህርት ቤቶች ስለሚሄዱ ዝግም ቢሆኑ ያው ወጪዎቹም እንትኖቹም ስለሚቀጥሉ ክረምቱን ጨምሮ ለሚቀጥሉት 6 ወራት ያለምንም ክፍያ ከሄዱ ማንም ሰው ማንም ትምህርት ቤት ውጤታማ ሆኖ ሊቀጥል ወይም እንትን ብሎ ሊቀጥል አይችልም። ስለዚህ እድላቸው የመዘጋትና መስከረም ላይ ትምህርት ቤት ሲከፈት በራቸውን ከፍተው ልጆች የሚቀበሉ ትምህርት ቤቶች የግል ትምህርት ቤቶች ላይ መሩ ይችላል። አማራጭ መጠቀም የሚችለው መንግስት ምንድን ነው? አንደኛ ድሃ መንግስት ቢኖርንም አሜሪካ መንግስት አሁን $3,000 አድሏል፣ አይደለም ፐር አድሏል። አሁንም $1,500 እንደገና እየላከ ነው ይባላል፣ ከዛ ከአሜሪካ እንዳለ መረጃ ማለት ነው። ቢችል ግል ትምህርት ቤት የሚያስተምሩ ወላጆች ደጉሙ ባይባልም ትምህርት ቤቶች መደጎም ቢችል መንግስት
ላይ ከ25% ኦፍ አርጉ ከሚል የገቢያችንን 25% ያ ኦፍ የምናረጋውን መንግስት እንደ ስጦታ ባይሆን በዝቅተኛ ብድር ወይ ደግሞ ከብድር ነፃ የሆነ ብር ቢሰጠን እንሻገርበታለን። ብቻል የባጀታችን 50% ከቨር ቢያደርግልን ባንክ በኩል ያመቻችልን ያን ብር ለጊዜው እንወስዳለን። እናልፋለን ስናገኝ ደግሞ ለመንግስት እንከፍላለን። ይሄ እንደ አማራጭ መጠቀም እችል ነበር። ሌላ ደግሞ በተጠና ሁኔታ ላይክ 1000 ወላጅ ነው ቢኖርን የ1000ን ወላጅ የሆነ የኢኮኖሚ ሁኔታ አናሊሲስ ተሰርቶ ማለት ነው በደንብ ከታየ በኋላ መንግስት ራሱ ወላጆችን ሊደጉበት የሚችልበት ሁኔታ መፍጠር ይችላል። አይ ቲንክ ብድርም አመቻቸት ይላል ሊደጉም የሚችልበት ሁኔታ አንድ ሳይድ ብቻ መታየት አልነበረበትም። ጫናው ግለ ትምህርት ቤቶች ላይ ብቻ መምጣት አልነበረበትምና በአንድ እጁ ቀንሶ ሲል በአንድ እጁ ደግሞ የተወሰነ ወሸቅ የሚያደርገው ነገር ቢኖር ጥሩ ነበር። ሌላው እንዳልኩ ቀንሱ ተባለ የሰራተኛ ደሞዝ 25 የሰራተኛ ደሞዝ አላዋንሱ ተዋዩና አንሱ ተባለ እንጂ ቤት ክራይ ሜጀር ወጪ ከደሞዝ የበለጠ ደግሞ ቤት ክራይ የሚባል ነገር አለ። ስለዚህ እዛ ላይ መንግስት ያለው ነገር የለምና አማራጮችን በደንብ ኢንቨስቲጌት ያደርጉ አይመስለኝም። አንድ ጎን ብቻ የተገፋ አማራጭ ነው የሚመስለው። ከዚህ ውጪ ያሉት ነገሮች በግል ትምህርት ቤቶቹና በመንግስት መካከል የሚኖር ግንኙነትና በተለይ መንግስት ለፕራይቬት ስኩሎች ሊሰጥ የሚችለው ድጋፍ ካለ ማለት ነው ከታክስ ብሬክ ከታክስ ፎይታ ጋር የተያዘ ሊሆን ይችላል። አሁን በምክር ሐሳብ ደረጃ የቀረቡ አንዳንድ ነገሮች እንዳሉ እየሰማን ነው። ለምሳሌ የሰራተኞችን ኢንካም ታክስ ፎይታ ይመስጠት ፎይታ የተሰጠው ገንዘብ ወደ የት እንደሚለው ገና ኮንፊውዥን ስላለው መናገር አይቻልም። እነዚህ ነገሮች ምናልባት የትምህርት ቤቶቹን ሁሉና ከማስጠበቅ አኳያ የፋይናንስ አቅማቸው እንዳይናጋ አድርጎ ይህን አመት እስከ ነሐሴ ድረስ ሴፍ ሆነው እንዲቀጥሉ ያስችል ይችላል። ይሄ ችግር ማለፉ አይቀርም። ተያይዘን ማለፍ መቻል አለብን። ለሚያልፍ ቀን የሚያልፍ ስም ወይ ጠባሳ ጥለን ማለፍ መቻል የለብንም። ችግሩ የጋራችን ተሆነ እንግዲህ በርደኑንም ተከፋፍለን ነው መሸከም መቻል አለብን። ወል ትምህርት ሚኒስቴር ያለውን ወርውሯል። እንግዲህ የድጎማው ነገር ያስቡበታል ብዬ አስባለሁ። የቤት ኪራውን እና ትንሽ በጀት የመደጎሙን ነገር ያስቡበታል ብዬ አስባለሁ። ወላጆች የተባለውን ያው ትምህርት ቤቶች በወላጅ ኮሚቴ መመሪያው ያሶስን ነው የሚለው 50ም ይሁን 70ም ይሁን 75ም ይሁን 60ም ይሁን አሶስኖ ይሄዱበታል። ግን አሁን ያለው ችግር ምንድነው? በፊት የነበረው ነገር እኛ ከመንግስት ጋር የነበረን ጭቅጭቅ ወጥቡጡና በሚዲያ ወላጆች እንዲከፍሉን አርጉ፣ መምህራን ይራባሉ። ኢቭን ይሄ ኮሮና ጊዜ ታለፈ በኋላ መምህር እንኳን ወጥቶ ባይረብሽና ሚሳፍ ባይፈጥ በህይወት የሚገኝ አስተማሪ አለ ወይ? በችግሩ ጊዜ ተራበ መምህር ችግሩ ካለፈ ጊዜ በምን አይነት ሞራል ባይሞት እንኳን በምን አይነት ሞራል ነው መጥቶ የሚያስተምረው የሚል ስለዚህ ለወላጆች ውጡና ወላጆች እንዲከፍሉን አድርጉ የሚል ነገር ነበር። አሁን ትምህርት ሚኒስቴር ከ50 እስከ 75% ወስኗል። ብልጥ ልጅ የያዘውን ይዞ ነው የሚያለቅሰው። ትምህርት ቤቶችን መክረው ምንድን ነው ያስወስኑ፣ ወላጆችን አፕሮች ያድርጉ። ምንድን ነው በተለይ አሁን እችን አስቸጋሪ ወቅት በመተባበር በመነጋገር በመመካከር መታለፍ ያለብን ይመስለኛል። በአዋጅና በህግ ብቻ አይደለም መታለፍ ያለበት። ይሄ የኮሮና ቫይረስ የመንግስት ግዴታ ብቻም አይደለም የሁላችንም ግዴታ ነው። ሁላችንም መከላከል አለብን። መንግስት እንድንከላከል በርካታ ስራዎችን ቢሰራ እነዛ የሚሰሩ ስራዎች መሬት ላይ እንዲወርዱ እኛ አጋዥ ካልሆንን በምንም ታምር አሁን በሌሎች ዓለማት የምናያቸው በጣም በርካታ የሰው ህይወት እየጠፋ ነው ያለው፣ ያንን መሻገር አንችልም። ሁሉም የራሱን ድርሻ ካልወሰደ መጨረሻ ላይ ይሄ ችግር ካለፈ በኋላ የራሳችን ተጠቃሚው ጥቅም ነው አደጋ ላይ የሚወድቀው። አማራጭ እንዳይጠፋ ትምህርት ቤቶች ተዘግተው ትምህርት ቤቶችም ደግሞ ፌር ሆነው ለጊዜው ያላቸውን ጥቅም ትተው ከወላጆች ጋራ ስምምነት ላይ የሚደርሱት መሰረት በዛ ሬንጅ ውስጥ የሆነ ቁጥር ላይ ደርሰው ማስኬድ ተገቢ ነው። አስተማሪ ቤት ሆኖ ነው እየሰራ ያለው። አትሊስት ትራንስፖርቴሽን ኮስት ይቀንስለታል። እንዲሁም ደግሞ አከራዮችን መምህራንን እንዳጨናነቁ መንግስት ማሳሰቢያ ስለሰጠ መምህራንን ትምህርት ቤቱን ከወትሮ ይልቅ በጥንካሬ በመስራት ማገዝ መቻል አለባቸው። መንግስትም እንግዲህ የእኛን ችግር አንደርስታንድ ያድርግ። ተቀብለነዋል መመሪያው ወደሽ ነው ወይ በሚለውም መሰረት ቢሆንም ግን የበጀቱን ድጎማ ይሄ ቤት ኪራይ ማስቀነሱ ላይ መንግስትም ቢሰራና እጅ ለእጅ ተያይዘን ይሄን ጊዜ ብናልፍ ጥሩ ነው ብዬ እላለሁ። እዚህ ትምህርት ቤት ውስጥ የሚያስተምር ወላጅ ልጁን እኔ ትምህርት ቤት ልኮ ሲያስተምር
እኔ አስተምሬለት እውቀት እንዲጨብጥ ሳደርገው ሁለተኛው ወላጅ እንደሆንኩኝ እረዳለሁ። ስለዚህ የሁለተኛ ወላጅ ሚና ምንድን ነው መሆን ያለበት? ተማሪው ትምህርቱን መቀጠል አለበት። ተማሪው በቤተሰብ መክፈል በቃተበት ሰዓት ላይ ከኔ ወጥቶ ትምህርቱን ማቋረጥ የለበትም የሚል ንጹህ የሆነ ኢትዮጵያዊ አስተሳሰብ ሊኖረን ይገባል። ተመልካቾቻችን ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው ከትምህርት ዓለም ቆይታችን ከልጆች የትምህርት ቤት ክፍያ ጋር ተያይዞ እየተነሱ ያሉት ሀሳቦች ምንድን ናቸው የሚለውን ሀሳብ አንስተን ወደ እናንተ ስናደርስ ቆይታ አደረግን። እንግዲህ ቀጣይ ሳምንትም የተለየ ርዕሰ ጉዳይ ይዘን ወደ እናንተ የምንመጣ ይሆናል። መልካም ሳምንት እንዲሆንላችሁ ተመኘው። ቃል ኪዳን ታደሰ አብራችሁ ነበርኩ።